ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ዛሬም ባሪፍ ቤት መጥቻለሁ። ዛሬ ምን መለከተው 350 ካሬ ጠቅላላ ስፋቱ የሆነውን አዲስ ቤት ነው። በጣም ዘመናዊ ቤት ነው። ይህን ቤት አብረና ያለን ግቢው በጣም ሰፊ ነው። ሰርቪስ አለው። ይህ ቤት በጣም አሪፍ ቤት ነው። ትናንትና ካሳየኋችሁ ቤት በካሬ ሜትር የሚበልጥ ነው። ቤቱ ትናንት ያሳየኋችሁ 312 ነው። ይህኛው ግን ተመሳሳይ ከለር ቅባላቸው፣ ነገር ግን ይሄኛው 350 ካሬ ነው። ይሄኛው ባለ አራት መኝታ ነው። ትናንትና ያሳየኋችሁ ኮድ 1001 ማለት ነው። እሱኛው ባለ ሶስት መኝታ ነበረ። ስለዚህ ይህን ቤት እያየን ስለ ዋጋው አሰራሩ በተመለከተ የተዘዋዟር እንነጋገራለን። አብራችሁን ቆዩ። መግዛት ለምትፈልጉም ጥሩ አጋጣሚ ይሆንላችኋል። ወደ ቤት ውስጥ ገብተናል። ውድ ተመልካቾች እንደነገርኳችሁ ባለ አራት መኝታ ነው። ወለሎቹ በሙሉ ፓርኬ፣ አሪፍ በሚባለው ፓርኬ ወለል የተሰሩ ናቸው። ጂፕሰን ቦርዱን በጣም በጥሩ ሁኔታ ነው የተሰራው። ልቅም ተደርጎ ነው የተሰራው እንዳየሁት። ኦፕን ኪችን ታገኛላችሁ እዚህ ሳሎኑ ላይ። እንደገና ዋናውን ኪችን ከሰርቪሶቹ መሀል በጀርባ በኩል ነው የሚገኘው። እያንዳንዱን ክፍል እናያለን። ስቲም፣ ይሄኛው ቤት ደግሞ ስቲም አለው፣ ስቲም ቦክስ አለው። በጣም የሚያምር ነው። ዋናው መኝታ ቤት ውስጥ ሌሎቹ መኝታ ቤቶቹም በጥሩ ሁኔታ በጥሩ ማቴሪያል የተሰሩ ናቸው። እስቲ እየተዘዋዘዋር እንመልከታቸው። በነገራችን ላይ ይህን ቤት ለመግዛት ለምትፈልጉ የዚህ ቤት ዋጋ 23 ሚሊዮን ብር ነው የተጠራው። ድርድርም አለው ተብሏል። ስለዚህ ቀርባችሁ መደራደር ትችላላችሁ። ደውሉልን፣ ስልካችን እናስቀምጥላችኋለን፣ ወይም ቴክስት አድርጉልን እንደውላችኋለን። አሁን በቀጥታ ወደ ቤቱ ጉብኝት እናመራለን። ሳሎኑ ላይ የሚገኘውን ኦፕን ኪችን እያየን እንገኛለን። ሳሎኑ ሰፋ ያለ ነው። ወለሉም በጥሩ ሁኔታ የተሰራ ነው። እስቲ ወደ ሌሎች ክፍሎች እናመራለን። ዋናው መኝታ ቤት እየገባን ነው። በዚህም በሩ ላይ የምታዩት መታጠቢያ ክፍል ነው። በጣም የሚያምር በሚያምሩ እቃዎች የተሰራ እንደዚሁም ፊት ለፊት ደግሞ ስቲም አለው ማለት ነው። የምታዩት ስቲም ቦክስ፣ ሻወር፣ ስቲም አንድ ላይ እንዲሁም ጃኩዚ ያካተተ ነው። ይሄን ታገኛላችሁ። በጥሩ ሁኔታ በጥሩ ማቴሪያል የተሰራ ቤት ነው። ገና እየተዘዋወርን ብዙ ክፍሎችን የምናይ ይሆናል። ይህ ቤት የሚሰማማችሁ ካለ አዲስ ቤት የምትፈልጉ እንደዚህ አይነት ቤት 23 ሚሊዮን ብር ተብሏል። ቀርቦ መደራደር ይቻላል። ሰፈሩ ያው ወሰን ነው። ወሰን አሪፍ መንደር ውስጥ ነው የሚገኘው። ዋና ክፍል ላይ መታጠቢያው ይህን ይመስላል። መኝታ ቤቱን አይተን ወደ ሌሎች ተጨማሪ ክፍሎቹን ጉብኝታችን እንቀጥላለን። እስከ መጨረሻው ሰርቪሱም ላይ እንሄዳለን። በዛም በስተኋላ ያለውን ስፋቱን የግቢውን ሁኔታ ጨምራችሁ ታያላችሁ። እያንዳንዱ ክፍል እንግዲህ እንደምታዩት በጥሩ ፐርኬ በሚባል የወለል ማቴሪያል የተሰራው ከሴራሚክም
ተተላያ ማራጭም ውድም ይባለው ፓርኪ ነው በጥሩኔታ እንደዚህ ተስተካክሏል ማለት ነው። እስቲ ወደ ሌሎች ክፍሎችም አሁን ጉብኝታችን እንቀጥላለን። እስከ መጨረሻው በማየት ለዚህ ቤት እንግዲህ ፍላጎት ካላችሁ ይሄ ቪዲዮ ጥሩ እይታ ይሰጣችኋል። ቦታው ድረስ መጥቶ በፊት ይሄ ቤት ይሆነናል ወይስ አይሆንም የሚለውን የምትፈልጉት አይነት መሆኑን ስለሚረዳችሁ ነው እንደዚህ ሙሉ ቪዲዮ እናቀርብላችሁ። አዲስ ሪ ቻናል ሰብስክራይብ ያላረጋችሁ 50% የሚያክል ሰዎች አላችሁ 3 አመት ያህል ቆይተናል። ሰብስክራይብ አርጉልን ባካችሁ። ሰብስክራይብ በማድረግ እንግዲህ ምን ጊዜም የምንለቀው ቪዲዮ እንዲደርሳችሁ ለማድረግ ብቻ ነው የሚረዳው። ምንም ወጪ የለውም። እኛን መደገፍ ማለት ነው በርቱ ማለት ነው። እንደዚህም ሼር ካረጋችሁ ልናመሰግናለን። ያበረታታናል። ተጨማሪ ብዙ ቤቶች እናቀርባለን። አብረን ቆይ እስከ መጨረሻው። አሁን በሰርቪሱ አካባቢ ደርሰናል። በዚህም እንዳያችሁት ልብስ ማጠቢያ ናይተን እዚህ ጋር ሁለት ሰርቪስ ክፍሎችን እናያለን። ቀጥሎ መጨረሻ ላይ የምግብ ቤቱን ነው የምናየው፣ ኪችኑን ነው የምናየው። በሶስተኛው ያለውን ኪችን ናይተን ቪዲዮአችንን እናጠናቃለን። ውድ ተመልካቾች እንግዲህ እንደዚህ አይነት ቤት መግዛት ለምትፈልጉ ያቀርበናል። በቀጣይም ሌላ ቤት እንደዚህ ወሰን ላይ አንድ ቤት እናቀርብላችኋለን። አንድ ሁለት ቤቶች አሉ። እነዚህ ካሉናችሁ ደግሞ እነዛን ታያላችሁ ማለት ነው። ኪችኑ ደርሰናል። ኪችኑ ጋር ኪችኑ ይሄን ይመስላል። በስተኋላ ያለው ኪችን ከጎኑ ደግሞ ስቶር አለው። ኪችኑን ጎረድ አድርገው ስቶር ሌላ ክፍል ከጎኑ ሰርተዋል። ካስፈለገም ረጅሙን ኪችን ማድረግ ይቻላል። ከዚህ ክፍል ጋር ተያይዞ አንድ ክፍል አለች። እንደ ስቶር ነው የኪችኑ አጋማሽ ነው።
በዚህ መልኩ ነው የሰሩት። እናንተ ደግሞ ከፈለጋችሁ በምትፈልጉት ሁኔታ ኪችኑን ማርዘምም ይቻላል ማለት ነው። ቦታው ሁለት ክፍል አይነት ነው። ኪችኗ መጠነኛ ነች። ይህን መስታል ወደ ተመልካቾች ቪዲዮውን ስለተከታተላችሁ ላይክ ሼር ስለምታደርጉ በርታ ስለምትሉን እጅግ እናመሰግናለን። ቻው።